ከ350 ሺህ በላይ የሚሆኑና የቀጣዩን የህይወታቸውን ምዕራፍ ለመቀላቀል የ12ኛ ክፍል መልቀቂያ ፈተናን በመጠባበቅ ላይ የሚገኙ ተማሪዎች በመላው ሀገሪቱ ይገኛሉ። ለነዚህ ተማሪዎች ለ74 ዓመታት ሲሰጥ ከነበረው የፈተና አሰጣጥ ሂደት በተለየ መንገድ በታብሌቶች እንዲፈተኑ ለማድረግ ሲደረግ የነበረው ጥረትም እስካሁን ባለመሳካቱ ለተፈጠረው ክፍተት የትምህርት ሚኒስቴር ይቅርታ ጠይቋል። ለተፈጠረው መዘግየት ለተፈጠረው ችግር እኔ በጣም ልጆቹንም ተፈታኝ ልጆቹንም ቤተሰቦችንም አጠቃላይ በዚህ ጉዳይ ኃላፊነት በመውሰድ ታላቅ ይቅርታ መጠየቅ እፈልጋለሁ። በዚህ በተጣበበና በሩጫ ሄደን በቴክኖሎጂ ታብሌቶቹም ከደረሱ በኋላ ከዚህ በኋላ አሰራጭተን ልጆቹን በፍጥነት ከመፈተን ይልቅ ኃላፊነት ወስደን ህዝባችንንም ልጆቹንም ታላቅ ይቅርታ ጠይቀን ያልነው በመዘግየቱ ትልቅ ይቅርታ ጠይቀን በወረቀት ለመፈተን የተወሰነው ከዚህ አኳያ ነው። የትምህርት ሚኒስትሩ ዶክተር ኢንጂነር ጌታውን መኩሪያ ባለፉት ወራት ኩረጃን ለማስቀረትና የፈተናውን አሰጣጥ ሂደት ዲጂታላይዝ ለማድረግ በ1185 የፈተና መስጫ ጣቢያዎች የዲጂታል መሰረተ ልማት መዘርጋቱን ገልጸዋል። ሆኖም ጊዜው እየሄደ በመሆኑ የ2012 የ12ኛ ክፍል መልቀቂያ ፈተናን የሚወስዱ ተማሪዎችን የመፈተኛ ቀን መቁረጥ አስፈላጊ በመሆኑም ተማሪዎች በመላው ሀገሪቱ የሚፈተኑበት የተከለሰ የጊዜ ሰሌዳ ይፋ ተደርጓል። የካቲት 22 እስከ 24 ውስጥ የተፈታኞች የፈተና መግቢያ መታወቂያ የሚሰራጭበት ይሆናል። በባዮሜትሪክ በጣት አሻራ በአይን አሻራ የተመዘገበ ዴታ ስላለ ይህንም መታወቂያ ወደ የትምህርት ቤት አድርሰን ከየካቲት 22 እስከ 24 ልጆቻችን በየትምህርት ቤቶቻቸው ተገኝተው የመፈተኛ ካርድ አይዲያቸውን እንዲወስዱ ጥሪ ያቀርባለሁ። ኦሪንቴሽን የተማሪዎች የፈተና ኦሪንቴሽን የሚሰጠው የካቲት 26 ይሆናል። ቀኑ አርብ ዕለት ይሆናል። የፈተናውና ትልቁ ጊዜ እንግዲህ የካቲት 29 ሰኞ ፈተና ይጀምራል። ስለዚህ በሁሉም የኢትዮጵያ ክልሎች የካቲት 29 ሰኞ እስከ መጋቢት 2 ሐሙስ ድረስ በኢትዮጵያ የ2012 የ12ኛ ክፍል ተፈታኝ ተማሪዎች ፈተና የሚፈተኑት ይሆናል። በዚህ የፈተና የጊዜ ሰሌዳ መሰረትም ፈተናው በሁሉም የሀገሪቱ አካባቢዎች ይሰጣል የተባለ ሲሆን በተለይም ግጭትና መፈናቀል ያለባቸው አካባቢዎች ውስጥ ያሉ ተማሪዎች በምን መልኩ ፈተናውን ይወስዳሉ የሚል ጥያቄ መነሳቱ አይቀርም። በትግራይ ክልል ያሉ ተማሪዎች ከቀጣዩ ሰኞ ጀምሮ ወደ ተማሩባቸው ትምህርት ቤቶች በመሄድ መረጃ በመውሰድ ለፈተናው እንዲዘጋጁ ጥሪ የቀረበ ሲሆን ፈተናው ግን የሚሰጠው በትግራይ ክልል በሚገኙ 4 ከፍተኛ ትምህርት ተቋማት ነው ተብሏል። ከሁሉም የትግራይ ሁለተኛ ደረጃ ትምህርት ቤቶች እነዚህ 12000 የሚሆኑትን ተማሪዎች በትግራይ ክልል ወደሚገኙ 4 ዩኒቨርሲቲዎች ከሚቀጥለው ሳምንት ጀምሮ እናጓጉዛለን። ስለዚህ ፈተናውን የምንሰጠው በየትምህርት ቤቱ ሳይሆን በየትምህርት ቤቱ ግዛዊ መስተዳደሩ የሎጂስቲክ የትራንስፖርት አቅርቦት ያመቻችና ትምህርት ቤቱ በሚያወጣው ፕሮግራም መሰረት ከየትምህርት ቤቶቹ ተማሪዎቹን ወደ መቀሌ ዩኒቨርሲቲ፣ ወደ አዲግራት ዩኒቨርሲቲ፣ ወደ አክሱም ዩኒቨርሲቲ እና ወደ ራያ ዩኒቨርሲቲ ወደሚቀርባቸው ዩኒቨርሲቲ እንስባለን። የማኖር የመመገብ የማቆየት ስራ ይሰራል። ከሁሉ በላይ ግን የሳይኮ ሶሻል የስነ አእምሮ ጭምር ድጋፍ ለሚያስፈልጋቸው ይደረጋል። ተማሪዎችን የማጓጓዙ ተግባር በትግራይ ክልል ጊዜ አስተዳደር ይከናወናል። በትግራይ ክልል ያሉ ተማሪዎች ምዝገባ የሚካሄደውም ወደ ዩኒቨርሲቲ ከገቡ በኋላ መሆኑ ታውቋል። በመተከል ዞን ያሉ 8 የመፈተኛ ጣቢያዎች ውስጥ የሚገኙ የ12ኛ ክፍል ተማሪዎችን በተመለከተም የምዝገባ ሂደቱንና ሌሎች ያልተጠናቀቁ ተግባራትን ለማጠናቀቅ እየተሰራ ነውም ብለዋል የትምህርት ሚኒስትሩ። 8 የሚሆኑ ትምህርት ቤቶች ላይ አሁንም ተማሪዎችን እንደገና የመመዝገብ ባዮሜትሪክ ዴታቸውን የመውሰድ የጸጥታ ሁኔታውን የማረጋገጥ እና ተማሪዎቹ እንዲፈተኑ የማድረግ ስራ ከክልሉ ጋር ተነጋግረን እየተሰራ ነው ያለው። ነገር ግን አሁንም የጸጥታ ስጋት የሚኖር ከሆነና ችግር የሚኖር ከሆነ በእነዚህ በመተከል ዞን ባሉ 8 የፈተና ጣቢያዎች ያሉትንም ተማሪዎችም ቢሆን ወደ አሶሳም ወደ ሌላም ከተማ ስበን ልንፈትን የምንችልባቸውም ነገሮች ይኖራሉ። ይሄ ግን ያን ያክል በዛ ደረጃ እንሄዳለን ብለን አናስብም። በሚቀጥለው 1-2 ሳምንት ያነሳናቸው ፕሮብሌሞች፣ ችግሮች ተፈትተው ለተማሪዎቹ ባሉበት ሁኔታ ላይ ይፈተናሉ የሚል እምነት አለ። የትምህርት ሚኒስቴር በጫና ውስጥ ያለውን የትምህርት ዘመን ከግምት ውስጥ በማስገባት የ2013 የትምህርት ዘመን ብሔራዊ ፈተናዎች ችግር እንዳይገጥማቸው ከወዲሁ እየሰራሁም ነው ብሏል።